ጋብቻ በማንኛውም እዚህ ውስጥ የተለያየ እምነት ያለው ሰው እንደሚኖር ተስፋ አደርጋለሁ። በአባቴ ሞት ምክንያት ሁላችንም እዚህ ተሰብስበናል። አቤቱ በእኛ መካከል በመገኘት መንፈስህ ይህንን ቤት እንዲሞላ አጋንንት ኃይል ሁሉ እንዲሰበር ሁሉ ለደስታ አንድም ሰው እንኳን ቢሆን በወንጌል ኃይል እንዲነካ ያንተ ክብር ይህን ቤት እንዲሞላ ኃይልህ የሰው ልብ እንዲቀይር ደካማ እንዲያበረታ የታሰረ እንዲፈታ ደስ የሚል ማታ ደግሞ በስምህ እንድሰጠ አንተን ለማመስገን እዚህ ተሰብስበናል እና አመሰግናለሁ በኢየሱስ ስም አሜን። ይቅርታ ጋር መጣችሁ ጊዜን እዚህ ጋር አደርጋለሁ። ጋብቻ በማንኛውም እዚህ ውስጥ የተለያየ እምነት ያለው ሰው እንደሚኖር ተስፋ አደርጋለሁ። ኦርቶዶክስም ይኖራል፣ ሙስሊም ይኖራል፣ ጆቫ ይኖራል፣ ምንም አይነት ጋብቻ ግን በየትኛውም እምነት ክቡር ነው። አሜን። ጋብቻን የሚጠላ እምነት የለም። ጋብቻን የማያከብር እምነት የለም። ለጋብቻ የማይደሰት እምነት የለም። ስለዚህ ስለ እምነት ሳይሆን ዝም ብዬ ስለ ጋብቻ ሳስብ መጽሐፍ ቅዱሳችን ዘፍጥረት አንድ ላይ እንደዚህ ይላል። ዘፍጥረት ሁለት ላይ ይቅርታ፣ እንደዚህ ይላል፣ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ ይላል። እና ዛሬ ወንድሜና እህቴ ባለፈው በነበረው ሰርግ አንድ ስጋ ሆነዋል፣ ወይም ባልና ሚስት የሚለው አዋጅ ታውጆባቸዋል ማለት ነው። እና ስለ ባልና ሚስት ስናስብ ትዳርን የሚያቆም አራት ወይ ሶስት ምሰሶ እዛ ውስጥ ይናገራል። አንደኛ እናትና አባትን ይተዋል ይላል። ይተውታል አይደለም የሚለው ይተዋል። ለእነሱ ነው ምክር የምሰጠው፣ በዛው እንዲሰሙት ነው። እናንተም በዛው ትሰማላችሁ። እግዚአብሔር ይባርካችሁ። እና ሰው እናትና አባቱን ይተዋል ነው እንጂ የሚለው ይተውታል አይደለም። እናትና አባት ሁል ጊዜ አሁንም እኔ አሁን እንደዚህ ትልቅ ሰው ሆኜ አንዳንድ ቀን እናቴ ደውላ ግራና ቀኝ የተተሻገር ትላለች፣ ነጭ ጢም አውጥቼ ማለት ነው። ይሰማል አይደል? እና ሁልጊዜ ልጆች ነን። ይተዋል ሚንስ አያገኛቸውም ወይ ምናምን አይልም። እነዚህ አራት ምሰሶዎች ትዳርን ሊያቆሙ ይችላሉ ብዬ ነው የማስበው። እና እናትና አባት ቤት የለመድነው ባህል አለ፣ ሀሳብ አለ፣ እነዛን ሁሉ የምንተውበት ነው ማለት ነው። ትዳር እትብቱን ተቆርጦ ነው የሚጀምረው። ልክ ልጅ ተወልዶ እትብቱ እንደሚቆረጥ ትዳር ተቆርጦ ነው የሚጀምረው። አንድ ልጅ ሲወለድ እትብቱ ካልተቆረጠ እንደሚሞት ያው ሐኪሞች ታውቃላችሁ። ልክ እንደዚሁ ትዳርም እንደዛ ሊሆን ይችላል። ሌላ ሁለተኛው ይጣበቃል የሚለው ነው። ባልና በእኛ እምነት ትዳርን እግዚአብሔር ካላጣበቀው በስተቀር ለምሳሌ አንዳንዴ ሰዎች እሷ የሀገሬ ልጅ ናቸው፣ የወንዜ ልጅ ናቸው፣ ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ ብሎ በዘር ይጣበቃል። በዘር የተጣበቀ በእውቀት የተጣበቀ በገንዘብ የተጣበቀ የሆነ ቀን ይቀደዳል። በእግዚአብሔር የተጣበቀ ግን ለዘላለም እግዚአብሔር እስከፈቀደው ድረስ አብሮ ይኖራል። በደንብ አሜን በሎ ተናዳችኋል። በሰርጉ ደስ ብሏችኋል አለ ጮክ ብላችሁ አሜን በሎ። በኤፍሬም ሰርግ ደስ ያለው በሙሉ አሜን ማለት አለበት። ስለዚህ የጋብቻ አጣባቂ የወንዜ ልጅ የሚባል አንደርሱ የወንዜ ልጅ ነች ወንዝ ነው ምናምን ተብሎ ነው እና ወንዝ ይዞ ነው ማለት እንደዛ። ጋብቻ የሚመሰረተው በእግዚአብሔር ፍቃድ ነው። አሜን። ስለዚህ እነሱ አጣባቂ እግዚአብሔር ስለሆነ በጣም ደስ ብሎኛል። ሌላው ራቁታቸውን ነበሩ አይተፋፈሩም ነበር ይላል። ራቁት ማለት ምንም ሚስጥር የለም ማለት ነው። ግልጽ ነው። የኤፍሬምም ሚስጥር ለእህቴ ግልጽ ነው። የእህቴ ሚስጥር ምን አሁን እድሜ ከኔ ሊደብቅ ይችላል፣ ከሱ አይደብቅም፣ እሷም ከሱ አይደብቅም። እና ሁሉ ነገር ራቁት ግን የምንገራረፍበት ሳይሆን የምንደጋገፍበት ነው። እግዚአብሔር ይመስገን። አንዳንድ ጊዜ የኤፍሬም ደካማ የእህቴ ደካማ ነገር ግልጽ ስለሚሆን በዛ በኩል ሰዎች ከተሰዳደቡ ከተገራረፉ ትዳሩ የመቀጠል የመታረቅ ነገሩ አስጊ ይሆናል ማለት ነው። የመጨረሻው አንድ ስጋ ይሆናሉ ማለት ስለ ግብረ ስጋ ግንኙነት አይደለም። ብዙ ሰው እሱ ነው ግን ሁል ጊዜ እሱ ነው የሚነሳው። ነገር ግን አንድ ሀሳብ፣ አንድ ራዕይ፣ ከዚህ በኋላ አንድ ነገር ይኖራቸዋል ማለት ነው። በደንብ አሜን።
እሺ ተጠቀለለው ይሄ ሁሉ ያልኩበት ምክንያት እግዚአብሔር ጋብቻ ቢፈጠረበት ባልና ሚስት ልጅ እንዲወልዱ አረገ የመጀመሪያው ልጅ በልጅ ቤቱን እንዲሞሉ አቡሩ የሺ እቴንሽ ጣልፈ ጥልፈ ተብሎ ቤቱን ማለጣና ለማድረግ አለ አንዳንድ ሰው ታካለ ብዙ ወልዶ እንኳን የማይጠግብ ሰው አለ ግልጽ ነው አረ እንደውም አንዱ 12 ልጅ ይያለው ሚስቱ ጋር መጣ አሁንም ልጅ እርጥብ ልጅ ፈልጋለሁ አለ እና በማስተጣቢያው አመጣ ያሉት ላይ አርከፍከፋለ የእግዚአብሔር አጀንዳ ቤቱን ልጅ በልጅ ማድረግ አይደለም ማለጣናት ማድረግ አይደለም ልጅ የእግዚአብሔር ስጦታ ነው እንጂ ጋብቻው ውጤት አይደለም ይሰማ ልጆች እግዚአብሔር ምንድናቸው ስጦታ ናቸው አንዳንድ ሰው ተጋብቶ ራሱ ላይ ወልድ ይችላል አንዳንድ ሰው ደግሞ በተለያየ ምክንያት ሊገጥም ይችላል ለጋብቻ ብሎ ለመውለድ ብሎ የተጋባ ሰው መውለዱ ሲያጣ ሊለያይ ይችላል የጋብቻ አላማ ልጅ አይደለም ከልጅ ያልፋ አረ በደንብ አሜን እሺ ምንድነው ብለን ስንመጣ አንድ ፍቅር አለ ለናል መጻፍቁት ምን እግዚአብሔር ልጁ ኢየሱስን ሰጠን አይ ዝም ብሎ ወዳቸዋለሁ ብሎ ማማ አይደለም ያለው ከሰማ የኔ ቆንጆ እና ብሎ አልሳመንም አንድ ልጅ አለ ኢየሱስ የሚባል እሱን መስቀል ላይ አንጠልጥሎ እኛን አዳነ አሃ ታዲያ ጋብቻ ምንድነው የኤፍሬምና የእህቴ ፍቅር ያ ኢየሱስ ክርስቶስ መስቀል ኤፍሬም ሚስቱ ሲወድ ሚስቱ ለኤፍሬም ስትታዘብ ያ መስቀል ላይ የተሰራው የመስቀል ስራ ምድር ላይ ይታይ ለዚህ ነው ባሎቹ ሚስቶቻቹ ውደዱ ሚስቶቹ ለባሎቻቹ ተገዙ አለና ያንን ፍቅር ነው መሬት ላይ የምናሳየው እንጂ ወልጄ ከዛ በኋላ ልጅ ልጅ አይቼ ከዛ ደግሞ አንዳንድ ሰው መውለድም ላይሆን ይችላል መረጋጋት ላይ ይችላል እሷ 500 ትበላለች እኔ 5000 ይበላል ብናጋ ጤፍ ምናምን ይላል እድር አይደለም ጋብቻ እግዚአብሔር የተመሰገነ ምን ነው አሜን አትሉ ወይ ደግሞ አንዳንድም ላይ በጥንታ አንዳንድ ተብላል ብርዱን ለመቋቋም እንደብርድ ልብስ አጥቦ ልጅቷን ሊያገባ ይችላል ስለዚህ ጋብቻ እድር አይደለም ግን ስንጋባ እንረጋጋለን የመጨረሻ ትልቁ አላማ ኢየሱስ የሚባል ጌታ መድኃኒዓለም የሚባል አለ አማኑኤል የሚባል መስቀል ላይ መጥቶ ህይወቱን የሰጠ እስቲ በደንብ አሜን ስለዚህ ያንን ነው ምን የሚያሳዩት ይሄ ጋብቻ ማለት ትራክት ነው ጋብቻ ማለት ይሄ ነው እነሱን ያያየ የኤፍሬምን ፍቅር ያያየ የእህቴን ፍቅር ያያየ ሰው ኢየሱስ ክርስቶስ ለቤተ ክርስቲያን ያደረገውን ነገር ያስባል ማለት ትጨርስ እንዲህ ይልጨርስ አንዳንድ ጊዜ ገና የሚባል በዓል አለ አርልኛ ሀገር ወይም የክርስቶስ ልደት እና ክብራለን መስቀል ላይ ሰዎች ይጠጣሉ ይጨፍራሉ የተወለደበትን ዓላማ ሰዎች ያሉ መስቀል የሚባል አለ የተለያየ ነገሮች አሉ ልክነ ወጣቸው ድምፅ ልስማት አላችሁ እና አንድ ጊዜ አንድ ልጅ ምን አደረገች መሰለህ ህፃን ነች እና ለአባቷ ስጦታ መስጠት ፈለገች እና ትልቅ የካርቶን አሽጋ ምናምን ምን ዳረገች አያውቅም አባቴ ወድሃለሁ ብላ ያንን ሰጠችው ማለት ነው አባትየው ያንን ስጦታ ይከፍታል በደስ ብሎ ሲከፍተው መንትኑ ልጦልጦ ውስጥ ባዶ ካርቶን ተናደደ አንቺ ምጡ እንደዛ ነው ባዶ ካርቶን ስጦታ ይሰጣል እንዴ ምናምን ብሎ ተቆጣት ማለት ነው ከዛ ህፃኗ ምን አለች አባ አለች ይሄ ካርቶን ባዶ አይደለም አለች እኔ ምንድን ነው ለካ ህፃን ስለሆነች ብዙ መሳም አድርጌበት ነው አለች እማ አባዬ እማ አባዬ እማ አባዬ ብዬ ውስጡ ብዙ መሳም ብዙ መውደድ ብዙ ፍቅር አለበት አለች ማለት ነው ለአንዳንዶቻችን ላይገባን ከቻለ ማለት ነው ባዶ መስቀል አይደለም ባዶ ታሪክ አይደለም ባዶ ገና አይደለም ኢየሱስ ለአንድ ለሚያምን ሰው እዳውን ከፍሎለታል ስለዚህ ነው ከዚህ የሚበልጥ ፍቅር ለማንም የለም ኢየሱስ ይወዳቸው አሜን ጨርሻለሁ ተባረክ ስለምትሆን በዚህ ፓርክ ልንተብያለው ልጸልይ እግዚአብሔር አምላክ ሆይ ይህንን የወንጌል እውነት በሰው ልብ ውስጥ እንዲበቅል በሚረዳ መንፈስ አማካኝነት በኢየሱስ ክርስቶስ ስም ይሄ ዘር ይብዛ ይብቀል። የከፈልከው ዋጋ ፍንቱ መልካም ነው። እስቲ እግዚአብሔር መልካም ነው በሉ። በአባቴ ሞት ምክንያት ሁላችንም እዚህ ተሰብስበናል። እሱ በመሞቱ በጣም እጅግ አዝነናል። በጣም ልባችን ተሰብሯል። ግን አንድ ነገር ደስ ይለኛል። አባቴ ሁለት ሞት አልሞትም። ጌታ ኢየሱስ ክርስቶስን አምኖ ወደ አባቱ ሄዷል። በዚህ አጋጣሚ ሁለት ሞት እንዳትሞቱ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ ወደ ዘላለም ሕይወት እንድትሄዱ ወንድሞቼ፣ አባቶቼ፣ እናቶቼ መልእክት ማስተላለፍ ፈልጋለሁ። አባቴ ጀግና አባት ነበረ። ግን ወደ አባቱ ሄዷል። ከትላንት ጀምሮ ብዙ አልቅሰናል፣ ብዙ ተጎድተናል።
ገና አባታችንን መመለስ አልቻልን። እኛ ወደሱ እንጂ እሱ ካሁን በኋላ ወደኛ አይመጣም። መጽሐፍ ቅዱስ ሲናገር ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርን ከሙታን እንዳስነሳው በአፍ ብትመሰክር ትድናለህ ይላልና ኢየሱስ ክርስቶስ ብቻ ነው መንገድ፣ ኢየሱስ ክርስቶስ ብቻ ነው ህይወት። እዚያ አጋጣሚ ለሁላችሁም ኢየሱስ ክርስቶስ ጌታ እንደሆነ መናገር ፈልጋለሁ። ኢየሱስ ክርስቶስን በማመን ብቻ ወደ ዘላለም ህይወት መሄድ እንደሚቻል እናገራችሁ ወዳለሁ። እጅግ በጣም አዝነናል፣ ግን በማዘናችን አባታችንን መመለስ አንችልም። ኢየሱስ አንዳንድ ሰው ኢየሱስ ክርስቶስ አይወደኝም እኔን አይወደኝም ይላልና ግን እግዚአብሔር ሁላችንንም ይወደናል። እግዚአብሔር የሚወደን የሆነ ብር ሲሰጠን ገንዘብ ስለሰጠን አይደለም፣ አንዲያ ልጁን ኢየሱስ ክርስቶስን አሳልፎ ለኛ ብሎ ሰጥቷል። ስለዚህ እግዚአብሔር ዛሬም ይወደናል። እህቴ ወንድሜ፣ አባቶቼ፣ እናቶቼ እግዚአብሔር ዛሬም ይወዳችኋል። በጣም አዝኛለሁ፣ ልቤ ተሰብሯል። ግን በዚህ አጋጣሚ መልእክት ማስተላለፍ መልካም ነው ብዬ አስቤ ነውና በዚህ ምድር ላይ ስንኖር ብዙ ብር ልናገኝ እንችላለን፣ ሀብት ልናገኝ እንችላለን። እሱ ሀብት ግን እሱ ብር ግን ወደ ዘላለም ህይወት አይወስደንም፣ ወደ ዘላለም ህይወት አያስገባንም። ምስጋና ማለት በሚለዋወጥና በማይለዋወጥ ሁኔታ ውስጥ የማይለዋወጥ የጸና አቋም ይዞ መቀጠል ነው። እና ኢዮብን ስንመለከት ብዙ ሀብት ነበረው፣ ቅን ነበር፣ እግዚአብሔርን የሚፈራ ነበረ። ግን በአንድ ጊዜ ልጆቹ ሞቱበት፣ ንብረቱ ተቃጠለ፣ ጤንነቱ ተመታ። በዛ ሁሉ ግን እግዚአብሔርን አልበደለም፣ እግዚአብሔርን ያመሰግን ነበረ። አባቴ በመሞቱ እጅግ በጣም ብናዝንም ግን ወደ ዘላለማዊ ህይወት ወደ አባቱ ስለሄደ ደግሞ እጅግ በጣም ደስ ይለናል። በዚህ አጋጣሚ ሁላችንም በጌታ በኢየሱስ ክርስቶስ አምነን የዘላለምን ህይወት ወራሾች እንድንሆን ማለት እፈልጋለሁ። ጥቂት ዘምርና እጨርሳለሁ። ለጌታ አንተ ነህ መልካም ነህ
ከነ ዘመኔ አንተነ እድሜ በሙሉ I'm here.